የተወደዳችሁ አባቴ ብሩካን የዘላለም ወገኖቼ በብዙ ምህረትና በብዙ ቸርነት በህይወት ደግፎ ዛሬን ያደረሰን ቀን ያስቆጠረን ሕያው አምላክ ልዑል እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እህታቸው ሮማን ነኝ ከለንደን። እንጸልይና እግዚአብሔር አምላክ ያስጀመረንን ትምህርት እንቀጥላለን ማለት ነው። አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። በብዙ ምህረት በብዙ ቸርነት በአንተ በጎነት ደግፈህ አቁመህናል። ዛሬ ያለነው እግዚአብሔር ሆይ ከአንተ የተነሳ ነው። አሁንም ለአንተ ለራስህ ክብር ይሆንልህ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ያልክ አንተ ከአንተ ተምረን እግዚአብሔር አምላክ ሆይ ሰላማችን ሙሉ እንዲሆን ወደ መንግስት ፈቃድ ወደ ልብ ሀሳብ መቅናት እንድንችል እርዳን። በጌታ በኢየሱስ ክርስቶስም በየትኛውም አቅጣጫ የሚሞግት አጋንንታዊ ተጽዕኖ የተከለከለ ይሁን። ለልብ የምትናገር ጌታ፣ ብዙ ከሰማነው ለጆሮአችን ካደመጥነው ይልቅ ልባችንን የምትመክር እግዚአብሔር እንድትመክረን ጊዜውን ሰዓቱን ላንተ ሰጠን። እኔንም ባሪያህን አግዘኝ። አሁንም ያሉትን የሚያደምጡትን አጋጣሚ በሚመስል ሁኔታ የሚሰሙ በሙሉ ከአንተ ዘንድ የተባረኩ ይሆኑ። በኢየሱስ ስም ሰማያት ይከፈቱልን። በነገር ሁሉ ክብር በጌታ በኢየሱስ ስም ጸለይኩ፣ አሜን። ክብር ለእግዚአብሔር ይሁን። በተከታታይ የጀመርነው የገላትያ መጽሐፍ ትምህርት ዛሬ እንቀጥላለን። መጸለያችንን አናቆምም። ባለፈው ሳምንት እንደ ጸለይን ወደ እግዚአብሔር ተመልሰን እግዚአብሔር በምድራችን ሰላምን እስኪያደርግ ድረስ እረፍት እስኪሆን ድረስ ዝም ልንል አይገባንም። በተለይ ያረፍን የእግዚአብሔርን እውነት የተረዳን ሰዎች ባለፈው ያቆም ነው በገላትያ መጽሐፍ ምዕራፍ ሁለትን ጀምረን የመጀመሪያውን ሀሳብ ነው የተመለከት ነው። ግን እንዲጠቅመን ከአንድ ቁጥር ጀምሮ ያለውን በጌታ ስም አነባለሁ። ገላትያ መጽሐፍ ምዕራፍ ሁለት ከቁጥር አንድ ጀምሮ ያለውን ማነበው። ከዚያ ወዲያ ከአስራ አራት ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። እንደተገለጠልኝም ወጣሁ። ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ዋነኞች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው። ነገር ግን ከእኔ ጋር የነበረው ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉን ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበረ። የወንጌልንም እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸው። አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያዳላም። አለቆች የመሰሉት አንዳች እንኳን አልጨመሩልኝምና። ተመልሰው ግን ጴጥሮስ ለተገረዙት የሆነውን ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙ የሆነውን ወንጌል አደራ እንደተሰጠኝ አዩ። ለተገረዘውት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔም ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቷልና። ደግሞም የተሰጠኝን ጸጋ አውቀው አእማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስ እኛ ወደ አሕዛብ እነርሱ ወደ ተገረዙት ይሄዱ ዘንድ ለእኔና ለባርናባስ ቀኝ እጃቸውን ሰጡ። ድሆችን እናስብ ዘንድ ብቻ ለመኑ። ይህንንም ደግሞ ላደርግ ተጋሁ ይላል። ይሄ ባለፉት ጊዜ የተመለከትነው ክፍል ነው። ነገር ግን ይላል ከዛ በኋላ ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት። ይፈረድበት ዘንድ ይገባ ነበረና አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋራ አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋራ አብሮ ይበላ ነበርና በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበረና ከእነርሱ ተለየ። የቀሩትም አይሁድ ደግሞ ባርናባስ እንኳን በግብዝነታቸው እስከ ተሳበ ድረስ ከእርሱ ጋራ አብረው ግብዞች ሆኑ። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን፣ አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው? አልኩት። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለን። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ
በሕግ ሥራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም። ያፈረስኩትን ይህን እንደገና የማንጽ ከሆነ ከሆንኩ ራሴ ሕግ ተላላፊ እንድሆን አስረዳለሁና እኔ ለእግዚአብሔር ሕያው ሆኜ ኖር ዘንድ በሕጉ ለሕግ ሞቼ ነበረና ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተን ይላል። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ ባለፉት ጊዜ የተመለከትነው በተለይ ከአንድ እስከ ቁጥር 10 ያለውን ስንመለከት ከአስራ አራት ዓመት በኋላ እንደገና እንደተመለሰና ጳውሎስ የተመለሰበት ዋነኛው ምክንያት ራሱን ሊያስፈትሽ እንደሆነ በብዙ ተመልክተነዋል። መልካም እየሰራሁ ነው ወይንስ መልካም እየመሰለኝ ተሳስቼ ይሆን? በእርግጥ ብዙ ታላላቅ ድንቆች ሆነዋል። የተደረጉ ድንቆች በሙሉ ደግሞ ያለፍኩባቸው ብዙ መከራዎች አሉ። ግን በእርግጥ ጌታን እሱን ስቀበለውና ሳውቀው ጥሪም የደረሰኝ ከሱ ስለነበረ ከማንም ጋር እንኳን ከሌላ ሰው እንኳን ትልልቆች ናቸው ከተባሉ ሰዎች ጋር ልማከር ከራሴም ጋር ሳልማከር ወዲያው እግዚአብሔር ወደ አገልግሎት አሰማርቶኛል። ደግሞም የሰራኋቸው ስራዎች በሙሉ ይሄ ነው። ታዲያ አሁን ሌሎች እየመጡ ልክ አይደለም ደግሞ እኮ በመገረዝም ደግሞ ሕግ በመጠበቅ ነው እያሉ ብዙ አንገላተውናል። ለሌሎች ስንል ተጠንቅቀን የእውነትን ነገር እያሳየን ኖረናል። ይህንኑ ላስፈትሻቸው ከእኔ በፊት ክርስቶስን በስጋ አግኝተው ከእኔ በፊት ክርስቶስን አውቀው የወንጌል አገልጋዮች ሆነው አእማድና ዋነኛ ሆነው ለተቀመጡ ለነሱ ባስፈትሽ ራሴን የጎደለ ካለኝ ጎደሎዬን እንዲሞሉ ያለኝንም ደግሞ ለየትኛውን መጨመር እንዳለብኝ እንዲያሳዩኝ ስለምፈልግ ልሄዳል እና በሄድኩ ጊዜ ሳሳያቸው ሰዎች የሚወቅሱኝ ስለ ሕግ አጠባበቅ ነበር። ይዤ የሄድኩት ደግሞ የግሪክ ሰው ቲቶ ነበረ፣ አልተገረዘም። እስቲ ቆይ የሚሉትን ልክ አይደለም እንዴ? ደግሞ መገረዝ ግድ ነው እንዴ? ሕግም መጠበቅም ግድ ነው እንዴ? እስቲ ቆይ ዋነኞች ምን ይላሉ ብዬ ስል፣ አረ እነሱ ዋና አላማቸው ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ በመግለጥ አምላክነቱን በማሳየት ሰውን ወደ ክርስቶስ ለማምጣት የሚደረገው አገልግሎት ነው ዋነኛ ብለው ስላሰቡ እሱ ግድ ነው አላሉ። ስለዚህ ለካስ ልክ ነኝ እና ልክ ነህ አሉ። ልክ መሆኔን አዩና እንዲህ አሉ፣ ልክ በሆንኩበት ነገር አሀ፣ ለካ እግዚአብሔር አሕዛብንም ጠርቷል። አንተ ለአሕዛብ የሚበቃ አገልግሎትና ጸጋ እንደተሰጠህ ሐዋርያ እንደሆንኩ አየሁ፣ አይተናል። ስለዚህ ቀጥል። እኛ ደግሞ ዋነኛ የሚሆን ጴጥሮስን አስቀምጠው እሱ ለተገረዙት ለአይሁዳዊ ምን እንዲሆን ሐዋርያ እንዲሆን እንደተሾመ አይተናል። በሁለታችሁም የሚሰራ እግዚአብሔር ነው። በሁለት ወገን ለአሕዛብና ለአይሁድ የሚሆን የወንጌል አገልግሎት ነው። ቀጥል፣ በርታ ብለው አበረታተው። ግን እንደው አደራ ልንል የሚገባ ጎደለ ብለን ስናይ የጎደለብን ስራዬ ብለህ ድሃ እንድትረዳ ነው ብለው የጎደለኝን አሳዩኝ። እኔም እፈልግ ነበረ ለካስ ዋነኛ ጉዳይ ነው ብዬ ድሆችን ለመርዳት እሺ ብዬ ተቀብዬ ወጣኋል። ስለዚህ ወገኖቼ በዚህ ዘመን ወደ እግዚአብሔር ልንመለስ ደግሞ ራሳችንን ልንፈታተሽ ይገባናል። ለመሪዎቻችን አንቱ ለተባሉ ቀድመውን ላነቡልን ፍጥረት ሁሉ እንዲድን ዋጋ ለከፈሉ ለአባቶቻችን እስከ ዛሬ ለየራሳችሁ ሮጣችሁ ሊሆን ይችላል። እግዚአብሔር እንዴት ሰራ፣ ለምን ሰራ አይደለም የሚባለው፣ ይሰራል እግዚአብሔር። ወዲያውኑ ጌታ እንደተቀበሉ አገልግሎት ሲያገለግሉ ያገኘኋቸው ብዙ ሰዎች አሉ። እኔም በቤተ ክርስቲያን ያለውን የእምነት ትምህርት ሳልማር ነው አገልግሎት እንድጀምር የሆንኩት።
ሚገርማችሁ በጣም በሚገርም ሁኔታ ነው እግዚአብሔር እንዴት እየቀደመ እየቀደመ ሲሄድ ያየሁት። እናፍቅ የነበረው ስለ ፍጥረት መጥፋት ስለ ፍጥረት እንዳነባ እንድጸልይ እንድመሰክር የሚያደርግ ያን ጊዜ ህግና ስርዓትን ጠብቀን የጥምቀት አገልግሎት ከዛ ደግሞ የደቀ መዝሙር ትምህርት ሳይባል እግዚአብሔር ቀድሞ ሲሰራች ከዛ በኋላ ነው እንደገና መስመር ውስጥ የገባው። የሚገርማችሁ እኮ ነው። ከመስመር መውጣት ማለት አይደለም፣ ግን ቢሆንም ደግሞ ዝቅ ብሎ ደግሞ ውርድ ብሎ ለካ ራስን መፈተሽ ያስፈልጋል። ራስን በመፈተሽ ውስጥ ለእግዚአብሔር መገኘት ይገባል። ይህንን አየው እናስፈተሽኳል። ታዲያ ምን አለበት ብናስፈትሽ? ወገኖች ብርታት ካላቸው በብርታታችሁ ላይ ቀጥሉ ይሏቸዋል። እንዲያውም ይህችን ደግሞ ጨምሩበት ብለው ጨምሮ ጉልበታችሁ ጉልበታም እንዲሆን የሚያደርገውን ብቃት እናንተ ያላያችሁትን ያሳዩቸዋል። የጎደለም ካለ አይደለም ይህንን ጣል ብለው ቢያስጥሉን የተጠራንበትን እና ያየነውን እኛ አንድ አቅጣጫ አይተን ከሆነ ሁለት አቅጣጫ የሚያዩ ለምሳሌ ሁለት ሰው አብረን ብንቆም አብረን ፊትና ኋላ ሆነን ብንቆም አንድ ሰው ፊቱን ወደ እኔ አዙሮ ቢቆም እኔ ወደ ሰውየው ፊቱን ባዞር እኔ የማየው ከእሱ ጀርባ ያለውን በሙሉ አይለታለሁ። እሱ ደግሞ ከእኔ ጀርባ ያለውን በሙሉ ያያል። ሁለታችንም አንድ አይነት አይንን ያለን፣ ሁለታችንም አንድ አላማ ካለን እይታችን እንዲህ ይሆናል። የምናይበት ዳይሬክሽናችን እንዲ ጎን ለጎን እንኳን ብንሰለፍ እኔ የማየው አይን ጥግ ድረስ እሱ ላያይ ይችላል። እዚያ አጠገቤ የቆመው ለእሱ ደግሞ በዚህ በኩል ረጅም ጥግ ሊሆን ይችላል። ምን አለበት ተያይተን ተመራርተን ምንሆን። በጣም የሚገርማችሁ ነገር በክርስቶስ ተቃዋሚ መንፈስ አሰራር ላይ አብረው የሚሰሩ ሰዎች ምንም እንኳን የእርስ በርስ አለመግባባት ቢኖራቸው አላማቸው አንድ ነው። ለተሰለፉበት አምላካችን ላሉት ሊቃወሙ ለተነሱበት እጅ ላይ ተያይዘው ነው የሚሄዱት፣ ተባብረው ነው የሚሄዱት። ለዚህ ነው ጉልበታም ሆኖ የምናያቸው። ምን አስተባበራቸው ስንል ለነገሩ የዚህ ዓለም ገዢ አብሯቸው ስላለ ነው። እኛ ግን ከዚህ ዓለም ገዢ መንግስት ጋር ያለ ውጊያ ጦርነት ስለሆነ ሰልፉ እጅግ ጽኑ ስለሆነ እንዳንግባባ ሊያደርግን ይችላል። ስለዚህ እንግዳ ነገር አይደል። ውይ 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 ክርስቲያን መሆን እኮ መግባባት የለውም ልንል አንችልም። የምንዋጋው ከዚህ ዓለም ገዢ ጋር ስለሆነ ነው። በኤፌሶን መጽሐፍ ላይ ደግሞ ባለፈው ቆላሲያስን ስናጠና እናየው እንደነበረ ውጊያችን ከደምና ከስጋ ጋር ስላልሆነ ነው። ይልቁኑ ውጊያችን ከዚህ ዓለም ገዢ ጋር ስለሆነ እኛ ከዓለም ገዢ ጋር ነው። እርሱ ካበረው ጋር አብረን እንደ እነሱ ይበልጣሉ አንባባልም። የእኛ ይበልጣል። ለምን? የእኛ ጥቂቷ ነገር ታምነነው ከቆምን ሁሉን የሚገዛ እርሱ የፍጥረት ሁሉ ገዢ የሆነ ነው። የዚህ ዓለም ገዢ ሆኖ የጨለማው ዓለም ስራን የተሰጠው የተጣለው ሰይጣን በክርስቶስ ኢየሱስ ተረቷል። በተረታው ሰይጣን ላይ ድል መንሳት የምንችለው እርስ በርስ እንያያዝ ነው። እርስ በርስ ለመያያዝ ደግሞ ዋኖች ለሚመስሉ በልጠው ለሚታዩን ከኛ ይልቅ ለሌላ አገልግሎት የሚተጉ ካሉ እንውረድ፣ እንመካከር። ወገኖች ምናልባት ባጠገባችሁ በአካባቢያችሁ አንቱ የተባሉ በድሜ የበለጸጉ ቀድመው ጌታን ያወቁ ላይኖሩ ይችሉ ይሆናል። ግን ምን አለ እርስ በርሳችሁ ደግሞ ተያይዋ አንዱ ነቢይ ከሆነ ሌላው ነቢይ ከሌላው ነቢይ ጋር፣ አስተማሪው ከአስተማሪው ጋር፣ አስተማሪው ከነቢዩ ጋር፣ ደግሞ ፓስተሩ ከሌሎቹ ጋር እንነጋገር፣ እንመካከር። የያዝናት ወንጌል እውነት አንድ ስለሆነ ውስጥሩ ያለው በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ስለሆነ በመጀመሪያ ቃል የነበረው ቃልም በእግዚአብሔር ዘንድ የነበረ ቃልም ራሱ እግዚአብሔር የሆነ በሱ የተፈጠረለትን አንዱን ጌታ አምነን አይደል እንደ እግዚአብሔር ልጅ የተባል ነው። የእግዚአብሔር ልጆች ሆነን እንድንጠራ በብርሃን አምላክ በእግዚአብሔር ይሄ በጨለማ ላይ ብርሃን ይሁን ያለ ወደ ዓለም ሁሉ የመጣ ዓለም በጨለማ ተከድኖ ነበረ፣ ጨለማን የሚያበራ የዓለም ብርሃን የተባለ ግን ዓለም ያልተቀበለው እንደገና ወደ ገዛ ዘመዶቹ መጥተው ገዛ ዘመዶቹ ያልተቀበሉት ግን ለተቀበሉት በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው። ታዲያ እነሱ ከዚህ በኋላ ከደምና ከስጋ ጋር አልተወለዱም ከመንፈስ እንጂ ተብሎ በቃል የተጻፈለትን ያንን እውነት ለመፈጸም እርስ በርሳችን ልንተያይ ይገባናል እንጂ ወገኖቼ፣ በዚህ ህብረት ልንቆም ይገባናል። ብርቱ ስራ ከፊታችን አለ።
ይልቁኑ ከቀደመው ዘመን ይልቅ እኔና እናንተ ዛሬ ያለንበት እስትንፋሳችን በምድር ያለን እናንተ ቅዱሳን አሁን የምታደምጡኝ በሙሉ ከፊት ይልቅ ከቀደሙት አባቶች ይልቅ በእኔና በእናንተ ብርቱ ስራ አለው እግዚአብሔር። የጨከነ ስራ አለ። ቆርጠን ስንነሳ ጨክነን ስንወጣ የሚሰራ ስራ አለ። የጨለማው ገዢ ቀን እንደደረሰበት አይቶ በትጋት ነው ያለው። ስለዚህ እኔና እናንተ ምድር እግዚአብሔርን በማወቅ ትሞላለች የሚለው ኪዳን በአንተና በአንቺ በእኔ እንዲፈጸም ከፊት ይልቅ በእኔ ስራ ልንል ይገባናል። አለሁልህ ልንል ይገባ። ይሄን ለማለት እስካሁን ብቻዬን ቆሜ ከሆነ ምን አለ ዞር ብል፣ ምን አለ በህብረት ብንሆን። በህብረት በመሆናችን የሚሰራ ብርቱ ስራ ለልላችሁ ነው ወገኖች። ጳውሎስ ይህንን ያደረገው ከ14 ዓመት በኋላ ተመልሶ ታች ቢመስልም እንኳን እነማን ምንም አልጨመሩልኝም፣ ያን ከነሱ በልጣለሁ አይደለም ያለው። ባይጨምሩልኝም ልፈተሽ ሄድኩኝ፣ የሚሉኝን ልሰማ ሄድኩኝ። እነማንም እንደሆኑ አያገባኝም። እንደ ያዕቆብን አታውቀውም እንዴ? እንዲህ እኮ ብለዋል። እንዴ ዮሴፍ እኮ በጣም የሚገርም እኮ ነው። አረ ቶማስ ማንትን ነው እያሉ ሰዎች ስም ሊያወጡ ይችሉ ይሆናል። ጴጥሮስ እኮ ያን የካደ ነው እንዲያጣቀውም እንዴ ሊሉ ሁሉ ይችላሉ። ሰው ማንም ምንም ይበል፣ እኔ ስለ እነሱ አይገደኝ። በእነሱ ለሚሰራው ጸጋና እግዚአብሔር ለመረጠበት ለዛ ለከበረው ማንነት ግን ደስ ብሎ ራሴን ላስመረምር ወጣሁ አለ። ምናልባት አንዳንዶቻችን የሾለኩ የሰነፍ ወንድሞችና እህቶችን ወሬ ሰምተን ብዙዎችን ወግነ አሀ ከሌ ሌባ፣ ከሌ አጭበርባሪ፣ ከሌ እንትና ነው ብለን ከሩቅ እንድናያቸው፣ ይሄ ጥበበኛ ክፉ ሰይጣን በጥበብ የነዳ እንዳንቀራረብ አደረገን። ዛሬ ትጋና ውጣ። በክርስቶስ ኢየሱስ የዳነ በሙሉ ያንተ ወገን ነው። ወገን ተብለን ልንጠራ የእግዚአብሔር ወገን ሆንን ይላል ጴጥሮስ ሲናገር። እኛ እኮ ከጨለማ ወደሚደነቀው ብርሃን የጠራንን የእሱን በጎነት ልንናገር የተመረጠ ትውልድ የንጉሥ ካህን ቅዱስ ሕዝብ ነን፣ የእሱ ወገን ነን ይላል። ወገንነት ወገን ከሆና ቀር ወገን ነን። ስሙኝ ወገኖቼ፣ ወገኖች ነን። ወገንነታችን የሚታወቀው እርስ በርስ ስንያያዝ ነው፣ እርስ በርስ ስንገናኝ ነው። ግዴላችሁ ማንም ልሆን እችላለሁ። ስትፈትሹኝ ቀረብ ስትሉኝ በእናንተ ሚዛን ስመዘን ዜሮ ልሆን እችላለሁ። ግን የሚገርመው የክርስቶስ ደም እጥብ እያደረገ ስሙን እንድናገር አደረገኝ። ምሕረት ገነውልኝ ዛሬ በፊታችሁ ቆሜያለሁ። ታዲያ ምን አለበት የጎደለኝ ብትነግሩኝና ብትመልሱኝ? ምን አለ ብንተያይ? ይልቁኑ ታጥቀን ብንወጣ አለ ስራ፣ ብርቱ ስራ ነው የምላችሁ። ክብር ለእግዚአብሔር። ስለዚህ ጳውሎስ ለሚቀጥለው ስራ ታጥቆ ተነሳ። ቀጥሎ ያለውን ክፍል ስትመለከቱ ቆየላችሁና ወደ አንጾኪያ ማን መጣ? ጴጥሮስ መጣ። በአንጾኪያ ተቀምጦ አሕዛብን ያገለግል ጀመር። ሲያገለግል አብሯቸው እየበላ ድንገት ከነ ያዕቆብ መንደር ከተገረዙት ወገን የሆኑ ሰዎች መጡ። ልክ ሲመጡ ምንም እንዳልነካ ሰው እንደ ጨዋ ቁጭ አለ። እንደ ጨዋነትና ከጨዋነት መጉደል ማለት አይደለም፣ ከአሕዛብ ጋር አብሮ መቀመጥ በተለይ ስለ ወንጌል። ይልቁኑ ሊያገለግለው ወደ ዓለም ሁሉ ሂዱ ያለውን የእግዚአብሔር ልጅ ኢየሱስን ትእዛዝ የመጀመሪያ ሰሚ የሆኑ ጴጥሮስ ነው። እኔ ከእናንተ ጋር ሆናለሁ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ሲባል የሰማ ነው። ሰምቶ ነው የወጣው። ዛሬ ወንጌልን ሊያገለግል በአንጾኪያ ተቀምጦ እያገለገለ ከዳኑ ቅዱሳን ጋር አሕዛብ ከተባሉ ካልተገረዙ ወገን ከሆኑት ጋር ቁጭ ብሎ ሲበላ ድንገት የተገረዙ ወገኖች ሲመጡ ወይኔ ጉዴ አይነት ብለው ራሱ ምንም ከእነሱ ጋር እንዳልተ እንደ ጨዋ ወይም ደግሞ ሕግ አክባሪ ነኝ ሕግ ጠብቃለሁኝ ምንም ይሁኑ እነሱ አሕዛብ ናቸው ብሎ ገለል ሲል አገኘሁት። የሚገርም ነው። ወንጌል ተነግሯቸው ከነበረበት ከጨለማ ማንነት ከኃጢአት ማንነት በክርስቶስ ደም ወገን ከሆኑ በኋላ ወገንነታቸውን ግን እነዚህ ከሕግ የተነሳ ዱሮ የሚጸየፉ የነበረውን ማንነት አሁንም ምናልባት ይጸየፉት ይሆናል እና እንዴት ተቀላቀልክ እንዳይሉኝ ብሎ እኔ ራሴን ጠንቃቃ ነኝ ያው ሕግ ጠባቂ ነኝ እንደማለት ሆኖ
ራሱን ሲለይ በግብዝነት አየሁት። ስለዚህ ፊት ለፊት ተቃወምኩት። ቀድም እንዳያችሁት ከ14 ዓመት በኋላ መጥቼ የተፈተሽኩት በጴጥሮስ እግር ስር ነው። አሁን ግን ደግሞ ጴጥሮስ ሲስት አገኘሁት። አሀ ለካ አባቶችም ይስታሉ፣ እኔን ሲመክሩ የነበሩ። ስለዚህ እኔም በቃ በዛ ልሂድ አይደለም ያልኩት። ልክ አይደለህም፣ ስለምን ታስመስላለህ? እውነትን ይዘህ ነው የቆምከው። በእውነት ጸንተህ ኑር። ይሄኛውን ሰው ስታይ ሌላ፣ ያኛውን ሰው ስታይ ሌላ አትሁን። እውነት እውነት ነው። አርነት የሚያወጣ እውነት ነው። ያስከውን ወንጌል እንዴት ታክፋፋዋለህ? የወንጌል እውነት እኮ ሁሉን ወገን የሚያደርግ ነው። ጨዋ የለም፣ ባሪያ የለም፣ የግሪክ ሰው የለም፣ ደግሞ የአይሁድ ሰው የለም። ሁሉን አንድ ያደረገ ለዓለም ሁሉ የመጣ በመስቀል ሞት የእግዚአብሔር ሰዎች እንድንሆን አንድ ባደረገን በክርስቶስ በኩል ነው አንተም የዳንከው። እነሱም የዳኑት በዚሁ መንገድ ነው። ታዲያ አንተ ወዴት ነህ? ምን ትላለህ? ለምን ይሄንን አደረግክ ብዬ ፊት ለፊት ተቃወምኩት። አይገርማችሁም ወገኖቼ? የጳውሎስ የጨከነ የመንፈስ እውነት መጀመሪያ ራሱን ሊያስገዛ ሄደ፣ ራሱን ሊያስፈትሽ ሄደ። አስፈትሾ ሲመጣ ከዚህ በኋላ ችግር የለብኝም አይደለም ያለው። በቃ እነሱ ደግሞ አማድ ናቸው፣ አይሳሳቱም አይደል? ሰው ሆነው ሊሳሳቱ ይችላሉ። ተሳስተው ስናገኝ አቅንተን የኛ ልናደርጋቸው ነው እንጂ የሚገባ ኦራራራራ ብለን ልንል አይደለም። እንዲህ እያልን ግን ስናወራና ከሩቅ ለሩቅ ስንለያይ አይቼዋለሁ። እሱ ከአሕዛብ ጋር አይ አይደለም ነው አይደለም ነው በሚል ሙግት፣ ስለምን ሰላም አለ ስለምን አብሮ በላ በሚል ሙግት ልርቅ አይገባም። ልክ ያልሆነው መብላት ልክ ነው። ምክንያቱም እነሱ ወገን ሆነዋል። ከወገኖች ጋር መቀላቀል ልክ ነው። ከአመፃ ጋር ነው ህብረት አለማድረግ። ታስታውሳላችሁ ክርስቶስ ኢየሱስን እሱም ጌታ ኢየሱስ በነበረበት ዘመን አብሮ ሲበላ እዴ ቀራጭ ቤት ገባ ተብሎ ሲነገርበት ነበር። እዴ አያውቅም እንዲህ ኃጢአተኛ እንደሆነች እግሩን ስታሻሸው ዝም የሚል ተብሎ ነበር ጌታ ኢየሱስ። ግን እሱ ይመልስ የነበረው ይቺ ሴት ያደረገችው ይሄ ወንጌል በሚነገርበት ዘመን በሙሉ ይደረጋል። እሷ በሽቶ እግሬን አጠበች፣ አንተ ግን እግሬን በውሃ አላጠብክም እያለ የተደረገላት ብዙ ስለሆነ ብዙ ለማድረግ ነው የመጣችው እንጂ እኔና እሷ ግንኙነት ስላለን አይደለም። ወይም የረከሰ ነገሯ ጋር ህብረት ለማድረግ የሚያስችል አይደለም። እርሷ ከረከሰ ነገሯ ጸንታለች፣ ስለ ጸዳችና ያ ጸያፍ የሆነውን ነገር ስለተገላገለች ወደ እኔ መጣለች። ስለ መጣች እኔም ከእሷ ጋር ሆናለሁ። አሁን እንደምታውቁት ይሄ ምንድን ነው? ቀራጭ ነው። ግን ቅረጥ፣ በቃ ከቀረጥከው ትንሽ አካፍለኝ ለማለት አይደለም እሱ ጋር ያለሁት። ግን እርሱ መዳን ይገባዋልና እንዲድን ነው ፈልጓል። እኔን ስለፈለገኝ ነው ዛፍ ላይ የወጣው ዘኪዎስ። ስለዚህ ዘኪዎስ እናውረድ፣ ከአንተ ጋር ልሁን ብዬ የገባሁት ለዚህ ነው። ስለዚህ ለትችታችሁ ብዬ ወዲህም ወደዛም አልልም ሲል የነበረውን ክርስቶስን ያየ ጴጥሮስ አሁን ትችት ፈርቶ ከዛ ካለኝ ህብረቴ ጋር እንዳይታወቅ ሲል ገሸሽ ሲል አገኘሁት። አይቻልም አልኩ። ምክንያቱም የዳንበት እውነት ጨዋም ባሪያም የማይለይ ነው። የግሪክም ሰው አሕዛብም አይሁዳዊም የማይለይ ነው። የዳንበት እውነት የዘላለም መዳኛው ዓለምን ሁሉ የሚያድን ነው። ስለዚህ ነው እኔን ለአሕዛብ ስላክ አይሁዳዊ ነበርኩ እኮ፣ ግን ከአሕዛብ ጋር አብሬ የበላው የጠጣ ወንጌልን እንድነግር ሲደረግ አይ አንተ ንጹህ ነህ እሱ ግን እርኩስ ነው ተብሎ ተለይተን አይደለም፣ ግን ባዳነንና የራሱ ባደረገን ነው። ስለዚህ ተመለስ ብዬ ፊት ለፊት እንዲያውም በጣም የሚገርመው ከዚህ ግብዝነቱ ስራ የተነሳ ሁሉ ሰው ግራ ተጋባ። ከእኔ ጋር የነበረው ሰው እንኳን አገልጋዩ እስኪስት ድረስ ሆነ። አቅጣጫን አስቀየረው። መሪ ስለሆነ አደለም፣ መሪ ስለሆነ ሲያጠፋ መከተል የለም። ይልቅ መመለስ ነው እንጂ ይልቅ ማቅናት ነው እንጂ ልተቸው አይደለም፣ ወይም ላሳጣው አይደለም፣ አቀንቼ ልመልሰው። ማንም ከሱ የተነሳ ሲደናበር ማየት ለእኔ ልክ አይደለም። ወንጌል ቀልድ አያውቅም፣ የጽድቅ ወንጌል ነው ብሎ ጨክኖ ሲቆም እናያለን።
ስለዚህ እናንተ የተወደዳችሁ ወገኖች ምናልባት በመሪዎች መሰናከል ምክንያት የተሰናከላችሁ እንዴ ነው እንዴ ብላችሁ ፊታችሁን የመለሳችሁ ዛሬ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ክርስቶስ ፍቅር በትህትና ለምናችኋለሁ። ማንም ምንም አድርገው ስለሆነ አይደለም፣ ክርስቶስ በመስቀል ላይ ሞቶ ነው የዳናችሁትና የሞተላችሁን ክርስቶስን እንድታዩ እነዚህንም ወንድሞቻችሁን የቀደሙ ይሳቱ የምትሏቸውን በምህረት እንድታቀኗቸው በእግዚአብሔር ፍቅር ለምናለሁ። አንድ ጸሎት እንድንጸልይ ፈልጋለሁ። አሁን በመጨረሻ እየተናገርኩ ምናልባት በታላላቆቻችሁ የተሰነካከላችሁ እናንተ ወገኖቼ ከዚህ የተነሳ የክርስቶስ ኢየሱስ መስቀል የደበዘዘባችሁ ወደዚህ ወደ ሕያውና ወደ አዳናችሁ ጌታ እንድትመለሱ ከኔ ጋር አብራችሁ እንድትጸልዩ በእግዚአብሔር ፍቅር ለምናችኋለሁ። አብረን እንጸልያለን። እግዚአብሔር አምላኬ ሆይ እጅግ አድርጌ አመሰግናለሁ ይህንን ቀን ለእኔ ስለሰጠ። እኔ አንተን ከማየት ይልቅ የቀደሙ ያስተማሩ የመሩ የጸለዩ ያጸለዩን ብዬ የጠበቅኳቸው ከሳቱት መሳት የተነሳ እኔ ከዚህ አልበልጥም ብዬ ተመልሼ ያለሁበትን ታውቃለህ። በብዙ እንድርቅ የሆንኩት በቂ ምክንያቴ ነው። ዛሬ ግን ከዚህ ከበቂ ምክንያት ይልቅ ያንተ የመስቀል ጣር ይበልጣልና ምህረት እንድታደርግልኝ በደም እንድታነጻኝ ያየሁትን ጉድፍ አይቼ አጉልቼ እኔ ስቼ ሌላውን ካሳትኩበት እንድትመልሰኝ ኃጢአታቸውን ገልጬ ሌሎችም ያላዩ እንዲያዩ አድርጌ ካንኳሸሽኩበት እንድታወጣኝ ምህረት እንድታደርግልኝ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም እለምንሃለሁ። ከዛሬ ጀምሮ የእንደገና አምላክ ካንተ ጋራ በፍቅር እንድመላለስ ሌሎችንም በምህረት እንዳስብ እንድትረዳኝ ጸለይኩ በጌታ በኢየሱስ ስም አሜን። የዘላለም አባት ልዑል እግዚአብሔር ሆይ ብዙ በዚህ ዘመን ያለን አንዳችን አንዳቸውን ከሰን ያየነውን ወንጅለን የሰማነውን ወንጅለን ከኛ አልፈን ለሌላው አባስተን ሁሉም ከክርስቶስ ኢየሱስ የመስቀል ጣር እንዲያፈገፍግ ምክንያት ከሆንበት ምህረት እንድታደርግልን በጌታ በኢየሱስ ስም ጸልያለሁ። የማዳን እጅ የክብር ጉልበት ያግኘን። እጅ በእኛ ላይ ትሁን። የአመፃ ጉልበት ይከልከል። የክፋት እስራት ይነሳ። አቤቱ የጥልቅ ኃይል ጉልበት፣ ክፉ ምስጢር፣ ክፉ ጥበብ በእኛ ላይ የተጋረደ መጋረጃ ሁሉ በስም ይነሳለን። ምህረት በእኛ ላይ ትሁን። እጅ በእኛ ላይ ትሁን። አቤቱ በዚህ ዘመን ላለን ቅዱሳን አስተውለን የምንደጋገፍበት ጉልበት ይጨመርልን። እግዚአብሔር ሆይ ኢትዮጵያን የኤርትራን ምድር እንድትፈውስ እንድትባርክ ከዚህ የተነሳ የተገፋውን ስምክንና ክብርን እንድትመልስ በስምህ ጸልያለሁ። በነገር ሁሉ ክበር። በሕያው በሆነው በልጅ በኢየሱስ ስም ጸለይኩ አሜን። እግዚአብሔር ኢትዮጵያን የኤርትራን ምድር ይባርክ። ኢየሱስ ያድናል።